ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሁሉም ሰላም? ለቻናሌ ያው አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ዛሬ ከባለፈው የቀጠለውን ቻፕተር 3 አካውንቲንግ ፎር መርቸንዳይዚንግ ቢዝነስ ብለን መርቸንዳይዚንግ ቢዝነስ ምንድን ነው፣ ከሰርቪስ በምን ይለያል፣ ኢንካም ስቴትመንቱ ላይ ስለ ኮስት ኦፍ ጉድ ሶልድ፣ ስለ ግሮስ ፕሮፊት አውርተናል፣ ስለ ኢንቨንተሪ ሲስተሞች ፔሪዲክ ኢንቨንተሪ ሲስተም እና ፐርፔቹዋል ኢንቨንተሪ ሲስተም ምንድን ነው፣ ስለ ኮንሳይንድ ጉድ አውርተናል፣ ስለ ጉድ ኢን ትራንዚት ፎር ሺፒንግ ፎር ዴስቲኔሽን አውርተናል። ዛሬ ደግሞ እንዴት ጆርናል ኢንትሪዎችን እንመዘግባለን፣ ትራንዛክሽኖችን እንዴት እያነበብን ጆርናል ኢንትሪ እናዘጋጃለን የሚለውን እናያለን። ነገር ግን የመርቸንዳይዚንግ ቢዝነስ ዋነኛ ስራው ምንድን ነው? መግዛትና መሸጥ፣ የተመረቱ ምርቶችን ከማኒፋክቸረር መሸጥ ወደ ፋይናል ከስተመሮች ማድረስ ነው። ስለዚህ ሁለት ስራ ነው ያለው መርቸንዳይዚንግ ካምፓኒ። መግዛት አንድ ነው፣ መሸጥ ሁለት ነው። ስለዚህ ይሄ መግዛትና መሸጥ አክቲቪቲውን በሁለቱ የኢንቨንተሪ ሲስተሞች በፔሪዲክ እና በፐርፔቹዋል ኢንቨንተሪ ሲስተም እንዴት እንመዘግበዋለን፣ እንዴት እናዘጋጃለን ሪፖርት የሚለውን እናያለን ማለት ነው እናያለን። ስለዚህ ከፐርፔቹዋል እንጀምራለን። ለዛሬ ፐርፔቹዋልን እናያለን። ሜክ ጆርናል ኢንትሪ ፎር ደ ፎሎዊንግ ትራንዛክሽን ኤን አስዩም ስትሪ ዩዝድ ፐርፔቹዋል ኢንቨንተሪ ሲስተም ተብሎ እንሰጣ። ስለዚህ ፐርፔቹዋል ኢንቨንተሪ ሲስተም ነው የሚጠቀመው ተብሎ ተነግሮናል። ስለዚህ ኦን ሜይ ፎር ስትሪዮ ባየር ነው ፐርቼዝ 3,800 ኦፍ ኢንቨንተሪ ኦን አካውንት ፍሮም ፒደብሊው ኦዲዮ ሰፕላይስ ኦን ደ ክሬዲት ተርም ኢዝ ክሬዲት ተርሙ ስንት ነው አለን? 210 ኤን 30 210 ኤን 30 ማለት ነው። መጀመሪያ ይህንን 210 ኤን 30 ማለት ይሄ እዳ የሚከፈለው በሰላሳ ቀን ውስጥ ይሄ 3,800 የሚከፈለው በስንት ቀን ውስጥ ነው? በሰላሳ ቀን ውስጥ ነው። ነገር ግን በመጀመሪያዎቹ 10 ቀናት ከከፈልን ዲስካውንት ፔሪድ የምንለው ይሄን በመጀመሪያዎቹ 10 ቀናት ከከፈልን 2% ዲስካውንት እናገኛለን ማለት ነው። 2% ዲስካውንት እናገኛለን። እዳውን እስከ 30 ቀን ማቆየት እንችላለን። ነገር ግን በመጀመሪያዎቹ 10 ቀናት ከከፈልን 2% ዲስካውንት እናገኛለን ማለት ነው። ኦኬ፣ ለምሳሌ 320 ኔት 60 ብንባል 60 ቀን እያል እንሄዳለን። ስለዚህ እዚህ ጋር የምታዩት ኤን ሰርቲን ሚል ዲዩ ዴቱን ነው የሚያሳየን፣ ለስንት ጊዜ እንደሚቆይ ነው የሚያሳየን። እዚህ ጋር ደግሞ የሚያሳየን እችኛው የምታሳየን ምንድን ነው? ዲስካውንት፣ ለስንት ቀን ነው ዲስካውንት ለማግኘት ቀድመን መክፈላችን ማለት ነው። ቀድመን መክፈላችን የሚጠቅመን 2% ዲስካውንት እናገኛለን። ኦኬ፣ ስለዚህ ይሄ ድርጅት ሜይ 4 ነው ይሄንን ኢንቨንተሪ የገዛው፣ በዱቤን የገዛው። ክሬዲት አግሪመንቱ 210 ኤን 30 ነው ወይም ኔት 30 ነው። በሰላሳ ቀን ውስጥ ይከፍላል። በመጀመሪያዎቹ 10 ቀን ከከፈልን ግን 2% ዲስካውንት እናያል። ስለዚህ ሜክ ጆርናል ኢንትሪ ነው። በምንድን በየትኛው ኢንቨንተሪ ሲስተም ነው የሰራን ያለ ነው እንዳትረሱ። ከዚህ በኋላ የምናወራው ሁሉ አሁን ፐርፔቹዋል ኢንቨንተሪ ሲስተም። ስለዚህ በፐርፔቹዋል ኢንቨንተሪ ሲስተም አንድ መርቸንዳይዚንግ ካምፓኒ ኢንቨንተሪ ሲገዛ ጀስት ላይክ ዲስ ነው መመዝገብ ያለበት። ኢንቨንተሪ የተገዛው ኢንቨንተሪ ዴቢት ይሆናል። በዱቤ ከተገዛ አካውንት ፔብል፣ በካሽ ከተገዛ ግን ካሽ ክሬዲት ይሆናል ማለት ነው። ስለዚህ ሜይ 4 ነው እንደምታዩት፣ ሜይ 4 ነው የተገዛው። ኢንቨንተሪ ብለን አስቀምጠናል። አካውንት ፔብል በዱቤ ስለተገዛ አካውንት ፔብል የመጀመሪያውን ጆርናል ኢንትሪ መዘገብ ትራንዛክሽን አንብበን ጨረስን ማለት ነው። አት ደ ታይም ኦፍ ፐርቼዝድ አንደር ፐርፔቹዋል ኢንቨንተሪ ሲስተም እንደዚህ ያደርገን ነው። ፔሪዲክ ሲሆን እናያለን። ፔሪዲክ ሲሆን እቺ ኢንቨንተሪ የምትለዋ ፐርቼዝ ነው ምት እቺ ትጠፋና ፐርቼዝ ትሆናለች። እሱን እናያለን። አሁን ግን ስሩ የተባለው ፐርፔቹዋልን ቢጠቀም ተብሎ ነው። ኦኬ፣ ኔክስት ስለ ፎብ ሺፒንግ ቅድም አውርተናል። ስለ ፎብ ዴስቲኔሽን አውርተናል፣ ባለፈው ቪዲዮ አውርተናል። ፎብ ሺፒንግ ስንል ኦነርሺፕ ኢዝ ትራንስፈር ፍሮም ዘ ሴለር ቱ ዘ ባየር አት ዘ ታይም ኦፍ ሺፒንግ ነው። እቃው ሲጫን የእቃው ባለቤትነት ከሻጩ ወደ ባየሩ ይተላለፋል። ፎብ ዴስቲኔሽን ግን ከሆነ እቃው ባየሩ ጋር ሲደርስ ነው ባለቤትነቱ ከሴለር ወደ ምኑ የሚተላለፈው? ወደ ባየሩ የሚተላለፈው። ስለዚህ ፎብ ሺፒንግ ከሆነ ባየሩ ነው ትራንስፖርቴሽን ኮስት የሚከፍለው። ስለዚህ ኢንቨንተሪ ላይ መደመር አለበት ኮስቱ። እንዳልነው ከዚህ በፊት 500 ብር ሸሚዝ ገዝተን 50 ብር ትራንስፖርት ብንከፍል ያቺ 50 ብር ሸሚዙ ዋጋ ላይ መደመር አለባት፣ 550 ብር መሆን አለበት። ነገር ግን ሴለሩ የሚከፍል ከሆነ ግን ሴለሩ የሚከፍል ከሆነ ደግሞ
ያ ለትራንስፖርት የከፈለውን 50 ብር እሱንም ብሎ ነው የሚይዘው። እንደ ኦፕሬቲንግ ኤክስፔንስ፣ እንደ ሴሊንግ ኤክስፔንስ፣ እንደ ዲሊቨሪንግ ኤክስፔንስ ነው የሚቆጥረው። ባየር ግን ከሆነ ኢንቨንተሪ ኮስቱ ላይ መደመር አለበት። ሴለር ግን ከሆነ እንደ ኤክስፔንስ መቁጠር ይችላል። ሶ አስዩም አፖን ዲሊቨሪ ደ ጉድስ ኦን ሜይ 6 ስቴሪዮፔድ ፐብሊክ ፍራይት ካምፓኒስ የትራንስፖርቴሽን ማለት ነው 150 ብር ፎር ፍራይት ቻርጅ። ለትራንስፖርቴሽን ማን የከፈለውን? ገዢው ራሱ ነው። ስለዚህ አግሪመንቱ ምንድን ነው ማለት ነው? ፎር ሺፒንግ ነው ማለት ፎር ሺፒንግ ፎብ ሺፒንግ። ስለዚህ ልክ ፎብ ሺፒንግ ከሆነ ኢንቨንተሪ ኮስት ላይ መደመር ስላለበት ኢንቨንተሪ ዴቢት እናደርጋለን ካሽን ክሬዲት። ነገር ግን ሻጩስ ቢከፍል ኖሮ ሴለሩስ ቢከፍል ኖሮ እንዴት ነበር የምንመዘግበው? ሴለሩስ ቢከፍል ኖሮ ፎብ ዴስቲኔሽን ቢሆንስ ኖሮ አግሪመንቱ ፍራይት አውት ወይም ዲሊቨሪንግ ኤክስፔንስ ብለን ካሽን ነበረ ማለት። ነገር ግን ባየሩ ከከፈለ ኦልዌይስ ኢንቨንተሪ ላይ መደመር አለበት። ቅድም እንዳልኳቸው ሸሚዙን ኬዝ ማሰብ ነው። 500 ብር ገዝተነዋል፣ ትራንስፖርት 50 ብር ወጥተናል። ስለዚህ ለኢንቨንተሪ ለሸሚዝ የወጣበት ወጪ 50 ብር መደመር አለበት። ባየሩ ግን ከከፈለ እንደ ፍራይት አውት ትራንስፖርቴሽን አውት ወይም ዲሊቨሪንግ ኤክስፔንስ መቆጠር ይችላል። ኦኬ purchasing return and allowance ነው። sometimes the purchased material የገዛነውን ማቴሪያል በተለያየ ምክንያት ላንበካበት ላንፈልገው ላይጥመን እኛ እንደፈለግነው ላይሆን ይችላል። ስለዚህ ምን እናደርገዋለን? እንመልሰዋለን። ፐርቼዘር ሜቢ ዲሳትስፋይድ ቢኮዝ ኦፍ ጉድስ አር ዳሜጅ ኦር ዲፌክቲቭ ኦር ኢንፌሪየር ኳሊቲስ ኦር ዱ ኖት ሚት ስፔሲፊኬሽን። ባቀድነው ልክ ሊሆን ይችላል፣ የተበላሸ ሊሆን ይችላል፣ ኳሊቲ ወረደ ሊሆን ይችላል። የገዛነውን ፕሮዳክት ምን ልናደርግ እንችላለን? ልንመልስ እንችላለን። ፐርቼዝ ሪተር የምንለው ይሄን ነው። Purchase return for credit if the sale is was made on credit or for cash. በካሽ የሚገዛነው ሊሆን ይችላል፣ በዱቤ የሚገዛነው ሊሆን ይችላል። እንመልሳለን። ስንመልስ እንዴት እንመዘግባለን የሚለውን እናያለን። Purchase return እንዳልነዋስ may choose to keep merchandise if the seller will guaranteeing reduction from the purchase price. Yes. ስለዚህ occur when the buyer returning merchandise to the seller ነው return ምን ነው? Allowance is reduction of the price of goods both for dissatisfaction on the sides of buyer. በ100 ብር ገዝተን የ20 ብር ቃ ችግር አለበት። ስለዚህ ያቺን የ20 ብር እንኳን እንመልሳለን። ስለዚህ 100 ብር እዳ ከነበረብን በ20 ብር የ20 ብሩን ቃ የተበላሸውን ስንመልስ የሚኖርብን እዳ ስንት ይሆናል ማለት ነው? 80 ብር ይሆናል። ያን ነው purchase and return and allowance ምን ነው? ስለዚህ assume that stereo returning good the cost which is 300 to PWOD supplies. የገዛው ከገዛው ከ3800 ውስጥ የ300 ችግር ስላለበት purchasing return and allowance ምን ነው? purchasing return ማለት እቃው መመለሱን ነው የሚያሳይ። return allowance ደግሞ የሚለው ምን ማለት? price-ዋ return በካሽ ከሆነ የሚመለሰው amount ወይም ደግሞ በዱቤም ከሆነ እዳችን የሚቀንስበት። ስለዚህ ምን ማድረግ አለብን? አካውንት ፔብል ዴቢት ማድረግ አለብን፣ ኤንድ ኢንቨንተሪ ክሬዲት ማድረግ አለብን። ዲስል ልክ የገዛነውን እቃ ስንመልስ በዱቤ ከሆነ የገዛነው አካውንት ፔብል ዴቢት፣ በካሽ ቢሆንስ ካሽ ዴቢት፣ ኢንቨንተሪ ክሬዲት። መቼ ነው ይሄ? ሜይ 8 ነው። ሌላኛው ፐርቼዚንግ ዲስካውንት። ፐርቼዚንግ ዲስካውንት ማለት ቅድም እንዳወራ ነው ስንገዛ ሻጮቻችን ምን ይሉናል? ኦኬ በዱቤ ከሆነ የሚሸጡልን ብራቸውን ቶሎ እንድንከፍላቸው፣ ኦኬ በመጀመሪያዎቹ እንዲህ ቀናት ከከፈላችሁ ይህን ያክል ዲስካውንት እንሰጣለን፣ በመጀመሪያዎቹ ቀድማችሁ ለከፈለ ይህን ያክል ዲስካውንት እንሰጣለን ብሎ ቶሎ ካሽ እንድንከፍል፣ ቶሎ ብድራችን እንድንከፍል ያበረታታል። ስለዚህ ለእኛ ፐርቼዝ ዲስካውንት ከሆነ ለሻጩ ደግሞ ምን ይሆናል ማለት ነው? ሴልስ ዲስካውንት ይሆናል። ሁለት ሳይድ ለእኛ ፐርቼዝ፣ ለሚገዛው ፐርቼዝ ዲስካውንት፣ ለሚሸጠው ሴልስ ዲስካውንት ይሆናል። Sales discount are purchase discount for two sides of buyer, and sales discount and purchase discount are the same thing, seems from different side. The purchase and the buyer, they are generally called cash discounting together. discount argen qinash agitan min kefel kona ma
ኦኬ፣ ይህንን ዲስካውንት ፔሪድ የሚወስነው የክሬዲት ተርም አግሪመንታችን ነው። የክሬዲት ተርም አግሪመንታችን ክሬዲት ተርምስ ሜይ ፐርሚት ባየር ቱ ክሌም ካሽ ዲስካውንት ፎር ፕሮሞትድ ፔመንቴሽንስ። ቅድም ያየነው ቱቴኔን ሰርቲ ነው። ሰርቲ ምናምን ምንድን ነው የሚለውን ለምንድን ነው ግን ፐርቼዘሩ አንደኛ ምን ሴቭ ያደርጋል? ገንዘቡን 100 ብር ዕዳ ነበረብን፣ ቀድመን ከከፈልን 90 ብር ነው የምንከፍለው። ስለዚህ 10 ብር ሴቭ እናደርጋለን። ሴለሩስ ምን ይጠቀማል? ሴለሩም ስፒድ አፕ ኮሌክሽን፣ ቶሎ ቶሎ ገንዘቡ ሰው ጋር ከሚቆይ ቶሎ ቶሎ ወደ ትራንዛክሽን ወደ ሳይክል እንዲገባ። ስለዚህ ዊን ዊን አፕሮች ነው። ባየሩም ዲስካውንት ያገኛል፣ የገንዘብ ቅናሽ ያገኛል። ሴለሩም ለሰው ያበደረው ገንዘብ እንዳይቆይ ስፒድ አፕ ኮሌክሽን ኦፍ ካሽ እንዲኖር ያደርግለታል ማለት ነው። ለምሳሌ ቅድም ያወራ ነው እዚያ በሌላ ኤግዛምፕል እኔ ቱ ቴን ኤንድ ሰርቲ ቅድም ምንድን ነው ብለናል? 2% ኦፍ ዲስካውንት ኢፍ ፔድ ዊዝን 10 ዴይስ ነው። አዘርዋይስ ዘ ኔት አማውንት ዲዩ ቱ ዊዝን 30 ዴይስ ነው። አጠቃላይ ብድሩ መከፈል ያለበት መቼ ነው? ለስንት ቀን ውስጥ ነው? በ30 ቀን ውስጥ። ነገር ግን በመጀመሪያዎቹ 10 ቀን የምንከፍል ከሆነ ስንት ፐርሰንት ዲስካውንት? 2%። እዚህ ጋር 1% ዲስካውንት ኢፍ ፔድ ዊዝን ዘ ፈርስት 10 ዴይ ኦፍ ዘ ኔክስት መንዝ ነው። ኦኬ፣ ስለዚህ የሚቀጥለው እዳው የሚቆየው እስከ ኢንድ ኦፍ ዘ መንዝ ነው፣ እስከ ቀጣዩ ወር መጨረሻ ድረስ ነው። ቀን አልተጠቀሰም። እስከ ቀጣዩ ወር መጨረሻ ወይም እስከ ኢንድ ኦፍ ስኮሩ መጨረሻ ነው እዳው የሚቆየው። ነገር ግን በመጀመሪያዎቹ 10 ቀናት ከከፈልን ስንት ፐርሰንት ዲስካውንት እናገኛለን? 1% ዲስካውንት እናገኛለን። ይሄኛው ጋር ደግሞ ምንም አይነት ዲስካውንት የለም። በቃ መከፈል ያለበት በቃ በኔት አማውንት ዲዩ ቱ ዊዝን ዘ ፈርስት ዴይ ኦፍ ዘ ኔክስት መንስ። በቃ አለ በሚቀጥሉት በሚቀጥል ወር 10 ቀን ውስጥ መከፈል አለበት። ዴር ኢዝ ኖ ዲስካውንት፣ ምንም አይነት ዲስካውንት የለም። በአስር ቀን ውስጥ መከፈል ያለበት ገንዘብ ነው። በአስር ቀን ውስጥ መከፈል። ቅድም ግን ይሄ ስትሪዮ የሚባለው ድርጅት በምን ነበር የገዛው? ቱ ቴን ኤን ሰርቲ ነው የገዛው። ቱ ቴን ኤን ሰርቲ ነው። ኦኬ፣ ስለዚህ ቱት ፔይ ደ ባላንስ ዲዩ ቱ። ኦኬ፣ 3800 ብር በዱቤ ገዝተን ነበረ። ነገር ግን 300 ብሩ ሜይ 8 ላይ አንፈልገውም የተበላሸ ነው ብለን ምን አድርገናል? መልሰናል። ስለዚህ ያለብን የእዳ መጠን ስንት ነው ማለት ነው? 3500 ብቻ ነው። ምክንያቱም በ3800 ነበር የገዛ ነው። ነገር ግን የ300 ብሩን መልሰናል። ያለብን እዳ ስንት ነው? 3500 ብቻ። ኦኬ፣ ኦን ሜይ 14 ደ ላስት ዴይ ኦፍ ዲስካውንት ፔሪድ ፕሪፔር ጆርናል ኢንትሪ ስትሪዮ ሜክ ፔመንት ነው። ምን ማለት ነው? ሜይ አራት ነበር የገዛ ነው። ሜይ አራት ነበር የገዛ ነው። ለተከታታይ 10 ቀናት ቀድመን ከከፈለን ዲስካውንት እናገኛለን። ከስንት ማለት ነው? ከሜይ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13 እስከ 14 ድረስ በቀጣዮቹ 10 ቀናት ውስጥ ከከፈልን ዲስካውንት እናገኛለን። ስለዚህ ሰውየው አሁን የከፈለው ዳውን መቼ ነው? ሜይ 14 ነው። ሜይ 14 ከከፈለ ዲስካውንት ያገኛል ወይስ አያገኝም ነው ጥያቄው። ያገኛል፣ ምክንያቱም የመጨረሻው ቀን ላይ ነው የከፈለ። ኦኬ፣ ሜይ 15ስ ቢሆን ዲስካውንት ያገኛል? አያገኝም። ሜይ 17ስ ቢሆን? አያገኝም። ሜይ 8ስ ቢሆን? ያገኛል። ሜይ 9ስ ቢሆን? ያገኛል ዲስካውንት። ሜይ 10ስ ቢሆን? ያገኛል። ስለዚህ ከሜይ 4 ነበር የገዛ ነው እስከ ሜይ 14 ድረስ ባሉት ቀናት ከከፈልን ዲስካውንት እናገኝ፣ ካልከፈልን ግን አናገኝ። ስለዚህ ሰውዬው የከፈለ አሁን ሜይ 14፣ ስለዚህ ዲስካውንት አግኝቷል። የነበረብን እዳ 3500 ነው። ነገር ግን ዲስካውንት ስናሰራ እንዳደርግን 3500 ነበር፣ 2% ስንሰራ 70 ሆነ። ስለዚህ ኢንቨንተሪን 70 አደረግን። ካሽን ከ3500 ላይ 70 ስንቀንስ 3430 ጋ ግን 3800 ነበር። ሪተርን ያደረግነውን ቀንሰን 3500 ወዳችን የሆኑ ባንመልስ ኖሮ በ3800 ነበር እዚጋም እዚጋ የምንሰራው ማለት ነው። ኦኬ፣ ኢፍ ስትሪዮ ለምሳሌ ይኸው ቅድም ያልኳቸውን እዚጋ ጁን 3 ብንከፍል ስዳችንን አሁን ከሜ አለፈ፣ በቃ ከሜ 14 አለፈ ነው ጁን 3 ነው። ሜይ 16 ነው፣ ሜይ 17 ጁን 3 ነው ወዳችን የከፈለ። ስለዚህ ምንም አይነት ዲስካውንት አናገኝም። ዲስካውንት ካላገኘን ሲምፕሊ
አካውንት ፔብል እና ካሽ ነው የምንለው። አካውንት ፔብል 3500፣ ካሽ 3500። ጀስት ላይክ ዲስ ነው የምንመዘግበው። ምክንያቱም የከፈልነው ከዲስካውንት ፔሪድ 10 ቀን አሳልፈን ነው የከፈልነው ማለት። 10 ቀን አሳልፈን ከከፈልን ደግሞ እኛም ቅናሽ አናገኝም፣ የሰውየውንም ገንዘብ በማዘግየታችን ፐርቼዝ ዲስካውንት የሚባል ነገር የለም ማለት ነው። ስለዚህ በዚህ መልክ እንመዘግበው። ኤንድ ደ ኮስት ኦፍ ጆ ካምፓኒ ወዝ፣ አሁን ማለት ነው ገዢው ጆ ካምፓኒ ነው፣ ሻጩ ጆ ነው። በስንት ነው የተሸጠው? ገዢው በስንት ነው የገዛው? በ15,000። ነገር ግን ይሄ ጂኦ የሚባለው ድርጅት ኢንቨንተሪው ለማምረት፣ ኢንቨንተሪው ለመግዛት፣ ኢንቨንተሪው ለማዘጋጀት ስንት ብር አውጥቷል? 8,000 ብር አውጥቷል። 15,000 በ15,000 ብር ግን ለማን ሰጥቷል? ለዚህኛው ካምፓኒ ሸጦለታል። አሁን ሴፕቴምበር 8 ዙ ሪተርን ዲፌክትድ ጉድስ ዊዝ ሴሊንግ ፕራይስ፣ የ2,000 ብሩ ጋር ችግር ስላለበት ለማን መለሰ? ለሸጠለት አካል፣ ለዚህ ለጂኦ ካምፓኒ መልሷል። ስለዚህ አሁን በሴፕቴምበር 5 እና በሴፕቴምበር 8 ላይ ያለውን ጆርናል ኤንትሪ መዝግቡ ነው። ኦኬ፣ ሴፕቴምበር 5 ዙ ካምፓኒ ባይ መርቸንዳይዝ ኦን አካውንት ነው። በስንት ብር ነው የገዛው? በ15,000 ብር። እቺ 2,000 ሴለሩ ነው የሚመዘግባት እንጂ ባየሩ አይመዘግባትም። እኛ የተጠየቅነው ደግሞ በማን ነው? እቺ 8,000 ሴለሩ ነው የሚመዘግባት። እኛ ግን የተጠየቅነው ትራንዛክሽን ኦን ደ ቡክ ኦፍ ዙ ካምፓኒ ነው፣ በገዢው ሳይሆን መዝግቡ የተባለው። ያኛውን ኔክስት ቪዲዮ ላይ እናያለን። ስለዚህ ኦን ሴፕቴምበር 5 ዙ ካምፓኒ ባይ መርቸንዳይዝ ኦን አካውንት በ15,000 ገዝቷል። ስለዚህ አካውንት ፔብል ኢንቨንተሪ ዴቢት እናደርጋለን፣ አካውንት ፔብልን ክሬዲት እናደርጋለን በ15,000። ነገር ግን በሴፕቴምበር 8 ደግሞ ይሄ የገዛው ድርጅት ዙ ሪተርን ዲፌክቲቭ ጉድስ with a selling price የ2,000 ብር የሚሆን እቃ የተበላሸ ስለሆነ ምን አደረግን? መልሷል። ስለዚህ ምን ማድረግ አለብን? አካውንት ፔብል ዴቢት መሆን አለበት፣ ኢንቨንተሪ ክሬዲት መሆን አለበት። ኦን ጀስት ላይክ ዚስ። ኦኬ፣ ስለዚህ ኔክስት ቪዲዮ ሪከርዲንግ ፎር ሴል መርቸንዳይዝ እናያለን። እስካሁን ያየነው ፐርቼዝን በፐርፔቹዋል ነው። ኔክስት ደግሞ ሴልን እናያለን ማለት ነው። በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ።